የወቅቱ የአካባቢው የአየር ጸባይ ጉም የበዛበትና ለተከላው ምቹ የሆነ ሲሆን መላው ወጣቶችና የወረዳዋ ነዋሪዎች የአረንጓዴ አሻራቸውን ለማሳረፍ እንደሚሰሩ አስተያየታቸውን ሰጥተዋል። የሶስት ወር እቅድ ነው የያዝነው እንደ ወረዳ። ከዛ እቅዳችን ሁሉም 11 ቀበሌያት አሉ። እነዛ ላይ አጠቃላይ በእንደዚህ መልክ ችግኝ እንደምትተከል ያው እቅዳችን ይዘን እየተንቀሳቀሰን ነው። 13 የትኩረት መስኮች አሉ። እነሱ ላይ በጣም ትኩረት ሰጥተን መስራት የምንችልበት እቅድ ይዘናል። አሁንም ተግባርን አስጀምረናል። ማለት ችግኝ እንክብካቤው ላይ በጣም ትኩረት ወስደን መተን በየሳምንቱ አንድ ሁለት ሰው መጥቶ ማየት የሚችል አቅጣጫ ያስቀመጥነው እንትን ስላለ በጣም ሰፊ ስለሆነ እኛ በጣም ስራ እንሰራለን ብለን ወስነናል። ከ10000 ችግኝ በላይ አፍሰናል። ከዚህም ውስጥ ወደ 7000 የሚሆነውን በበልግ ተከላ በዙ በወጣቱና በተማሪዎች ተክለናል። አሁን ሁለተኛ ዙራችን ነው ይሄ ተከላ። ዛሬም ደግሞ ከ5000 በላይ ችግኞችን ግራቪላ፣ የቀርቀሃና የጽድ ችግኞችን የተከልንበት ሁኔታ አለ። አሁንም ቢሆን ይሄ የተከልነው ዛሬ ይበቃል ማለት አይቻልም። የጽርቀት መጠኑም ገና እንክብካቤ ይጠይቃል። ይህንንም እኛ ቀጣይ ላይ ከሁለት ወር በኋላ እንክብካቤ በዙ ወጣ ነው በዙ አቅም እንንከባከባለን። የወባሪ ወረዳ ዋና አስተዳዳሪ አቶ ኢያሱ ዘርፉ እንደገለጹት እንደ ወረዳ በክረምቱ የወጣቶች በጎ ፍቃድ አገልግሎትን ጨምሮ እንደ ሀገር በተያዘው የችግኝ ተከላ መርሃ ግብር ሁሉም የሚሳተፉበት ተግባር መጀመሩን ገልጸው ከ6 ሚሊዮን በላይ ችግኞች በዚህም ይተከላሉ ብለዋል። በነቂስ ወጥቶ ችግኝ መትከል አንድነትና ተግባርን ያስተሳስራል ያሉት ዋና አስተዳዳሪው ከቅድ በላይ ለማሳካት እየተሰራ መሆኑንም አስረድተዋል። ከዚህ ተከላ የምንወስደው ምንድነው? አንደኛው አብሮነትን በጣም እናገኛለን። በዚህ አካባቢ ላይ ስንመጣ ስለ ችግኝ ተከላ ብቻ ሳይሆን በአገር ደረጃ ያለውን አብሮነት መስበክ ይቻላል። ችግኝ ያስተሳስራል፣ ስራ ያስተሳስራል፣ ተግባር ያስተሳስራል። ከዚህ አካባቢ አንዱ ይሄ ነው። ሁለተኛው ደግሞ ሌሎች ቀበሌያቶች በዚህ ቦታ ላይ የተደረገውን ልምድ ያገኛል። እንደኛ ወረዳ በዚህ ተግባር ብቻ አይደለም፣ በተለይ በክረምት ወጣቶች የጀመርነው ስፖርት ላይ ተጠናክሮ ቀጥሏል። ከዚህ ውስጥ አንዱ የሆነ ወጣት ተግባር የችግኝ ተከላ ነው። እንደ ወረዳችን በሁሉም ቀበላት ላይ በእንዲህ አይነት መልኩ ተጠናክሮ ይቀጥላል። ያቀድነውን እቅድ ሙሉ በሙሉ እስክንጨርስ፣ ከዛም በላይ እስክንተክል ድረስ በንቅናቄ ወጣቶች ወጥተው ከዛም አልፎ አርሶ አደሮች ወጥተው ችግኝ ተከላ እንዲያደርጉ የምናደርግ መሆኑን ለማረጋገጥ ነው።